ትክክለኛ ስለመሆኑ የሚያረጋግጡ ነገሮች ያስፈልጋል። ሰው ዝም ብሎ እንደዚህ አንድን ሰው ለማጥቃት ለምሳሌ ተነስቼ ኤርሚያስ ለገሰ ጌይ ነው ወይም ደግሞ እንትን ነው ብዬ ባውራ ለምሳሌ ተነስቼ ኤርሚያስ ለገሰ ጌይ ነው ወይም ደግሞ እንትን ነው ብዬ ባውራ ለምሳሌ ተነስቼ ኤርሚያስ ለገሰ ጌይ ነው ለምሳሌ ተነስቼ ኤርሚያስ ለገሰ ጌይ ነው ለምሳሌ ተነስቼ ኤርሚያስ ለገሰ ጌይ ነው ብዬ አግኝቻለሁ ብዬ ባውራ እንዴት ለምን ከይታ ማለት በምን ማስረጃ ምን ሲያረግ እንዴት በምን እንት ሁሉ እኮ አለ እንጂ እቺን ነገር አንስተ አሁን በዚህ ከተለያየ ከዛ በኋላ ለምንድን ነው ስለቀመረ የተነሳው ብዬ እንተናም ኢንተርቪው ሰጥቶ ነበር አሁን ኢንተርቪው የሰጠው በፊንፊኔ ጉዳይ ላይ የሆነ